ሰላም እንዴት ናችሁ? ዛሬ የአይፎን 14 Pro Max ሪቪው ቪዲዮ ነው የምናየው። ኖች ወይም ዳይናሚክ አይላንድ በዚህ አመት አፕል አራት ስልኮች ነው የለቀቀው አይፎን 14 14 ፕላስ ከዛ 14 ፕሮ እና 14 ፕሮ ማክስ ግን በጣም ብዙ ልዩነት ነው ያለው በፕሮ ሞዴሎችና ፕሮ ባልሆኑት ሞዴሎች ውስጥ እነሱን ዲስከስ እናደርጋለን አፕግሬድ ማድረግ ካለባችሁ ደግሞ አፕግሬድ ብታረጉ ጥሩ ነው አይፎን 13 ወይም 12 ካላችሁ ወይስ ደግሞ ይሄን ስልክ ባትገዙት ይሻላል ወደሚለው እንመጣለን እሱን አብረና ያለን ስለዚህ አብራችሁን ቆዩ ምን ማድረግ እንዳለባችሁ ታውቃላችሁ ላይክ ሰብስክራይብ ይመቻችሁ September 16 2022 ላይ ነው አይፎን 14 ለገበያ ለፐብሊኩ የዋለው ማለት ነው እና በዚህ ፍጥነት አሁን ላይ ይሄንን አይፎን 14 Pro Max ሪቪው እንዳደረግ ሄይ ኦንላይን ልከውልኛል አይፎን እና ሌሎች ሌተስት ስልኮች ለማግኘት ከታች ሊንካቸውን አስቀምጬላችኋለሁ ኮንታክት አድርጓቸው ወደ ሪቪው ቪዲዮ ስንመጣ የአይፎን 14 Pro Max ከ14 እና ከ14 ፕላስ በጣም ብዙ ልዩነት አለው እና አዳዲስ ቴክኖሎጂዎች ፋሲኔት ያደረጉኛሉ ለምሳሌ ሳተላይት ኮኔክቲቪቲ ምንም አይነት ኔትወርክ ወይም ኢንተርኔት ኮኔክሽን ማግኘት የማትችሉባቸው ቦታዎች ላይ በሳተላይት አማካኝነት ሜሴጆች መላክ ትችላላችሁ ለኢመርጀንሲ ከዛ በኋላ ደግሞ ክራሽ ዲቴክሽን ወይም የመኪና አደጋው ስትሆኑ ኢመርጀንሲ አክሰስ አድርጎ ራሱ ስልኩ ዲቴክት በማድረግ ይልካል ማለት ነው በጣም ደስ የሚሉ ቴክኖሎጂዎች ናቸው ከዛ በኋላ ደግሞ ኢሲም ወይም ደግሞ ፊዚካል ሲም ካርዶችን አስቀርተው ይሄ አሜሪካና ካናዳ ላይ ነው እየሰራ ያለውና እነዚህን አስቀርተው ዲጂታል የሆኑ ሲም ካርድ ነው የሚኖራችሁ ማለት ነው ኢትዮ ቴሌኮም ኢትዮጵያ ውስጥ ይሄንን የኢሲም ኢንትሮዲዩስ አድርጓል እና ይሄ ጥቅሙ ምንድነው ካላችሁኝ አንድ ነው ጥቅሙ የሲም ካርዱ የሚወስደውን ቦታ ለሌላ ሃርድዌር ወይም ሌላ አፕግሬድ ማድረግ ይችላሉ ቦታውን ይጠቀሙበታል ማለት አይፎን 14 Pro Max ላይ ካሜራው ከ12 ሜጋፒክሰል ወደ 48 ሜጋፒክሰል አፕግሬድ አድርገውታል በጣም አሪፍ ነው ግን ሁሉ ጊዜ አክሰስ ማድረግ ይከብዳል ይሄንን 48 ሜጋፒክሰል ምክንያቱም ፕሮሬዝ እና ፕሮሮም ይባላል ፕሮሮ ለፎቶ ነው ፕሮሬዝ ደግሞ ለቪዲዮ ነው 48 ሜጋፒክሰሉን አክሰስ በመታረጉበት ሰዓት ቪዲዮዎቹና ፎቶዋቸው ሳይዛቸው በጣም ሂዩጅ ነው ስፔሻሊ 128 GB 256 GB ከሆነ በአንድ ጊዜ ነው የሚሞላው ማለት ነው 1 ቴራባይት ቨርዥን አለው የአይፎን እሱ ላይ አሪፍ ነው ግን ቶሎ ስለሆነ የሚሞላው አስፈላጊ ካልሆነ አትጠቀሟቸው ግን ከ12 ሜጋፒክሰል ወደ 48 ሜጋፒክሰል አፕግሬድ ትልቅ ነው ሌላኛው ነገር ደግሞ ሁሉም ሰው ሲያያት የነበረችው እቺ ኖች ነች ዳይናሚክ አይላንድ ይባላል ኖቹን ማጥፋት አልቻሉም አፕል ግን ኖቹ ለምንድን ነው መጥፋት ያልቻለው እስካሁን ካላችሁኝ ኖቹ 3D ፌስ ስካናችንን በፌስ አይዲ ስካን አድርገን ለመግባት ትላልቅ ሴንሰሮች አሉ እዚህ አፕል ነው ይሄንን ቴክኖሎጂ እየመራ ያለው የትኛውም ስልክ በላይ የአፕል ፌስ አይዲ በጨለማም በ3Dም ስለሆነ ፎቶ ምናምን ብታሳዩት አይታለልም ማለት ነው በደንብ የሚሰራ ቴክኖሎጂ ነውና ይሄንን ሴንሰሮች አቮይድ ማድረግ ስለማይችሉ ካትአውት ወይም ፓንች ሆል አድርገው እንደ ዳይናሚክ አይላንድ ብለው ስም ሰጥተውታል ማለት ነው ግን አኒሜሽኖቹ በጣም ላይቭሊ እንዲሆን አድርገውታል ይሄንን ዳይናሚክ አይላንድ መጀመሪያ ሳይው በቃ they're just giving it some names ምናምን ብዬ ነበር እኔ ግን እንደዛም ቢሆን ተጠቅመውበታል የቻሉትን ያክል ግን አንድሮይዶች በምን ፍጥነት ኮፒ እንዳደረጉት አላቅም እኔም ስልኬ ላይ ዳይናሚክ አይላንድ ሞጁል
አፕሊኬሽን ጭኜ እየሞከርኩት ነበርና በጣም ነው ደስ የሚለው ሶ ፍላፊት ካሜራው ወይም 12 ሜጋፒክሰል የሆነው አውቶ ፎከስ አልነበረው አሁን ላይ አውቶ ፎከስ ተደርጎበታል ማለት ነው የፍሮንት ካሜራው 12 ሜጋፒክሰሉ ላይ ሶስት ካሜራ ነው ያሉት ሶስቱ ካሜራዎች 12 አንደኛው 48 ሜጋፒክሰል ነው ሶ አሪፍ ነው ካሜራ ላይ ናይት ሞዱን አሳያችኋለሁ ስለዚህ በዚህ አይፎን 14 ፕሮ ማክስ የተቀረጹ ቪዲዮዎችና ፎቶዎችን ተጋበዙልኝ ከዛ በፊት ግን ይሄ ቪዲዮ ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝና እስቲ ምን ተሰማችሁ ሚለውን እኒ ላይክ ያረጋግን እንቀጥላለን ማለት ነው ፎቶና ቪዲዮ ምንም ኤዲት ሳይደረግ ቀጥታ ከስልኩ ፕሮሬዝ እና ፕሮሮ ላይ ያሉትን ፎቶና ቪዲዮዎች ልጋብዛችሁ ከዚህ ስልክ የወጡት ፉቴጆች ይሄንን ይመስላሉ በጣም ደስ የሚል በተለይ የናይት በማታ ሹት የተደረጉት ቪዲዮዎች እኔ ማይንድ ብሎዊንግ ነው በቃ በጣም የሚገርም ጥራት ነው ያላቸው ነው ከiOS 16 ጋር አብሮ ኢንትሮዲዩስ የተደረገው ነገር ኦልዌይስ ኦን ዲስፕሌይ ከዛ በኋላ ከስተማይዝ ማድረግ ትችላላችሁ ሎክ ስክሪናችሁን እና ሌሎችም ቴክኒካሊ በጣም የሚገርም ነገር የተመቸኝ ከካሜራው ላይ ቴክስት ስታነሱ ቴክስቱን ለምሳሌ የተጻፈ ብላክቦርድ ላይ ወይም ኤኒ ፕሪንት የተደረገ ወረቀት ላይ ያለ ቴክስት ጽሁፍ ምን ማድረግ ትችላላችሁ ቀጥታ ከካሜራው ላይ ሆናችሁ ልክ ስታነሱት ቴክስቱን ሪኮግናይዝ አድርጎ እንደ ቴክስት ኮፒ ማድረግ ትችላላችሁ በጣም የሚገርም ነገር ቴክኖሎጂ ነው ይሄ በተለይ ተማሪዎች ከሆናችሁ ትምህርት ቤት ኖት የምትይዙ ከሆነ ቀጥታ ከዛውታችሁ ኮፒ ማድረግ ትችላላችሁ ማለት ነው ሌላም ኢንፎርሜሽኖች ላይ በጣም ጠቃሚ ነገር ነው ይሄ ከiOS 16 ጋር የተያያዘ ከካሜራው ጋር የተያያዘው ነገር ደግሞ አክሽን ሞድ ነው ሶ አክሽን ሞድ የአይፎን ካሜራዎች ስታቢላይዝድ ናቸው ስታቢላይዝድ ማለት ሼክ ይቀንሳል እንዲህ ስትንቀጣቀጡ ስትራመዱ የምትቀርጿቸው ፉቴጆች ሼኩ ይቀንሳል እና አክሽን ሞድ የሚባል አምጥተዋል የአክሽን ሞድ ደግሞ አክሽን ላይክ በጣም ከባድ እንቅስቃሴዎች ያሉበት ነገር ስትቀርጹ ሼኩን ይቀንስላችኋል ያን የሚያደርገው ዲጂታል ዙም በማድረግ የቀረውን ክሮፕ አድርጎት ነውና በጣም ኢፌክቲቭሊ ነው የሚሰራው ይሄ ቴክኖሎጂ ከካሜራው ጋር ኢንትሮዲዩስ ያደረጉት ናቸው አብዛኛው ቼንጅ ከካሜራው ጋር ብዙ የተገናኙ ናቸው ከስክሪኑ ጋር እንዳልኳችሁ ኖች ኢንትሮዲዩስ ተደርጓል ዳይናሚክ አይላንድ የተባለው ከዛ በኋላ ደግሞ ስክሪኑ the brightest screen ነው 2000 ኒት ነው ብራይትነሱ ለ5 ደቂቃ ነው በ2000 ኒት የሚቆየው ከዛ በላይ ይግላል ስልኩ ራሱ ማለት ነው ከ5 ደቂቃ በላይ በ2000 ኒት መቆየት አይችልም ግን በጣም like the brightest የሆነው ስክሪን ይሄ ነው በ2000 ኒት iPhone 14 Pro Max A16 Bionic 6GB RAM አለው እዚህ ላይ በA16 Bionic 4 ናኖሜትር ቺፕ ይሄንን ግን 14 እና 14 Plus ላይ አታገኙትም A16 Bionic ቺፕ ማለት ነው እና ለዛ ነው iPhone 14ን ባትገዙት ይሻላል ከገዛችሁ አይቀርብ 14 Pro Max ካልሆነ suggest ማላደርጋችሁ ለዛ ነው ብዙ አፕግሬድ የለውም even the dynamic island የለም 14 እና 14 plus ላይ ሁለት ካሜራ ነው ያላቸው እነሱ ላይ ስክሪን ሳይዝ ነው ዲፈረንስ ያላቸው በመዘጉበት ሰዓት ስልኩ እንዲ ነው አይዘጋም like on ስታረጉት 1 Hz ላይ ሆኖ ግን always on display ያለው so ባትሪ ብዙ አይጎዳም like almost ትንሽ ነው የሚወስደው ባትሪው ስንመጣና ቻርጂንግ ላይ ስንመጣ ባትሪው 4323 ሚሊ አምፒር ነው non removable የሆነ ባትሪ ነው ፋስት ቻርጂንግ አለው 50% በ30 ደቂቃ ነው ፋስት ቻርጅ የሚያደርገው ማለት ነው ከዛ በኋላ ደግሞ ከጀርባ በማግሴፍም ቻርጅ ማድረግ ይቻላል ሶ በማግሴፍ ፋስት ዋየርለስ ቻርጂንግ አለው 15 ዋት ነው አንቦክሲንግ ያላስፈለገበት ምክንያት እንደተለመደው አፕል ቻርጀር በቦክስ ውስጥ አይከትላችሁም የምታገኙት ነገር
ኬብል ነው ሶ ታይፕ ሲ ኬብል ወደ ላይትኒንግ ነው ስለዚህ በራሳችሁ ነው መግዛት ያለባችሁ ማለት ነው ቻርጀር ሳምሰንግ ላይም ሌሎችም ላይ የተለመደ መጥቷል ገዢ ከሆናችሁ ልንግዛው የምትሉም ከሆነ ይሄ ቪዲዮ ይጠቅማችኋል አይፎን 13 Pro Max ወይም የአይፎን ሞዴሎች ከነበራችሁ የቅርብ ከሆኑ አፕግሬድ አታድርጉ ግን ከዚህ በፊት የሩቅ ሞዴሎች 11 10 9 አለ እንዴ አይፎን 9 የሚባል የለም እንኳን አይፎን 8 ነው እሺ ሶ እነሱ ሞዴሎች ከሆኑ አፕግሬድ ብታረጉ ሰጀስት አደርጋችኋለሁ ግን ኤክስፔንሲቭ ነው አፕል ዲቫይስስ ሶ አይ ሰጀስት ፕሮ በቂ ነው ፕሮ ማክሱ ኢትስ ስክሪን ሳይዝ ላይ ነው ያን ያህል ማተር የሚያደርገው ፕሮ ነው ሰጀስት ማድረጋችሁ እንድትገዙ ማለት ነው ከታች ሊንክ አስቀምጬላችኋለሁ ከየት መግዛት እንዳለባችሁ ታውቃላችሁ ዛሬ የነበረን ሪቪው ቪዲዮ ይሄን ይመስል ነበር እና ስለዚህ አይፎን ምን ተሰማችሁ እኔ ከቨር ያላረኩት እናንተ ያያችሁት ሐሳብ አስተያየታችሁ ለመቀበል በጣም ዝግጁ ነኝ ኮሜንት ላይ አስቀምጡልኝ ስለዚህ ስልክ ከዋጋው ጀምሮ መናገር ይቻላል ስለ ዳይናሚክ አይላንድ መናገር ትችላላችሁ የፈለጋችሁት የተሰማችሁን ላይክ ካላረጋችሁ ቪዲዮ ላይክ አድርጉ የጆኤል ጠራጊ ቤተሰብ ሁኑ እዚህ ቻናል ላይ የተለያዩ የቴክ ቪዲዮዎች አንቦክሲንግ ሪቪው ቭሎግስ ይኖራሉ ይመቻችሁ መልካም ጊዜ ይሁንላችሁ